ሰላም ውዴ ጎዶላስ ኤሌክትሮኒክስ ዩቲዩብ ተመልካቾቻችን በጎዶላስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎች ዋጋቸውና አገልግሎታቸውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ውዴ ጎዶላስ ኤሌክትሮኒክስ ተመልካቾቻችን በዛሬው ቪዲዮአችን በጎዶላስ ኤሌክትሮኒክስ ውስጥ የሚገኙ የተለያዩ የፍሪጅ አይነቶችን ይዘንላችሁ ቀርበናል። የምንጀምረው ከቬጋስ 300 ሞዴል ፍሪጅ ሲሆን ይሄ ፍሪጅ እንደምናየው ዋተር ዲስፔንሰር አለው። ባለ 300 ሞዴል ሲሆን እንደምናየው ኖርማል ኮንዴንሰሮች ናቸው። እስከ 2 ቀን ድረስ ምግብ ሳያበላሹ በረዶ ሰርቶ መቆየት ይችላሉ። በተጨማሪም ደግሞ መብራት ሲጠፋ ምግባችን ሳያበላሹ ረጅም ጊዜ መቆየት የሚችሉ ሲሆኑ እንደምናየው ውሃ ማጣሪያ አላቸው። ይሄ ውሃ ማጣሪያ እስከ 2 ሊትር ድረስ የሚችል ሲሆን በምንፈልግበት ሰዓት ላይ እዚህ ጋር ቀርተን መጠቀም የምንችል ይሆናል ማለት ነው። ይሄ ፍሪጅ ከሌሎች ፍሪጆች ለየት የሚያደርገው ከውሃ ማጣሪያው ውጪ ከኋላ ኮንዴንሰራቸው ክፍት ሆኖ አይጥ ወይ ደግሞ በረሩ ወይ የተለያዩ እንስሳዎች ገብተው እንዳያበላሹት ከቨር ሲኖረው፣ በተጨማሪም ደግሞ ኮንዴንሰራቸው 1.2 ሲሲ ሲሆን ረጅም ጊዜ የምንጠቀምበት እቃ ይሆናል ማለት ነው። የዚህ እቃ ዋጋ 35500 ብር ሲሆን ከነፃ ዴሊቨሪ ጋር የምናደርስ ይሆናል ማለት ነው። በቀጣይ ደግሞ የምናየው ግሎባል 138 ሊትር 205 ሞዴል ሲሆን ይሄ ፍሪጅ እንደምናየው በሳይዝ ከቬጋሱ አነስ ያለ ሲሆን እንደገናም ደግሞ እስከ 2 ቀን ድረስ ምግብ ሳያበላሹ ማቆየት የሚችሉ ናቸው መብራት ሲጠፋ። እንደምናየው ከስርም አነስ ያለ የፍሩት ማስቀመጫ አላቸው። እዚህ ጋርም እንደምናየው መደርደሪያ ይኖራቸዋል። ለተለያዩ ፈሳሽ ነገሮች ወይ ደግሞ ለተለያዩ ጠጣር ለሆኑ ነገሮች ማስቀመጫ አላቸው። በተጨማሪ እነዚህ እቃዎች የ5 ዓመት ዋስትና ሲኖራቸው ግሎባሎች አገር ውስጥ የሚገጣጠሙ እቃዎች ናቸው። ከኋላ ኮንዴንሰራቸው ክፍት ሲሆን በሙቀትም ወይ ደግሞ በስራ በሚሰሩበት ሰዓት እንዳይቃጠሉ ሞር ከውጭም ሆኑ ኮንዴንሰሩ ይረዳቸዋል። የእነዚህ እቃ ዋጋ 24500 ብር ሲሆን ከነፃ ዴሊቨሪ ጋር የምናደርስ ይሆናል ማለት ነው። በቀጣይ ደግሞ የምናየው ሪቮ ሲሆን እነዚህ ሪቮዎች የጣሊያን ቴክኖሎጂ ናቸው። እንደምናየው ከሌሎች ፍሪጆች ሪቮዎች በከለር ለየት ብለው ነው የመጡት። እነዚህ ፍሪጆች 138 ሞዴል ሲሆኑ እንደምናየው ኖርማል ኮንዴንሰሮች ናቸው። እዛው ተገጣጥሞ የሚመጡ እቃዎች ሲሆኑ የፍሩት ማስቀመጫቸውም እንደምናየው አነስ ያለ ይሆናል። በሳይዝም አነስ ያሉ ስለሆኑ እነዚህ ፍሪጆች እስከ 2 ቀን ድረስ ምግብ ሳያበላሹ ማቆየት ይችላሉ መብራት በሚጠፋ ሰዓት። ዋጋቸውም ተመጣጣኝ ሆኖ ነው የመጣው። እነዚህ ፍሪጆች ከኋላ ቅድም እንዳልኳችሁ ኮንዴንሰራቸው ክፍት ነው ስንል እንደዚህ ክፍት በሚሆን ሰዓት ወይ ደግሞ ሲልድ ካልሆነ ምንድነው የሚጠቅመው? በሙቀት ሰዓት ወይ ደግሞ ስራ በሚሰሩ ሰዓት አይቃጠሉም፣ እንደገናም ደግሞ ረጅም ጊዜ ይቆያሉ። ያው እንደምናየው እነዚህ ኮንዴንሰራቸው 600 ሲሲ ሲሆን ረጅም ጊዜ መቆየት የሚችሉ እቃዎች ናቸው። እነዚህ ፍሪጆች የ10 ዓመት ዋስትና ሲኖራቸው እንደምናየው ቁልፍም አላቸው። ይሄ ፍሪጅ ዋጋው 22500 ብር ሲሆን ከነፃ ዴሊቨሪ ጋር የምናደርስ ይሆናል ማለት ነው። በቀጣይ ደግሞ የምናየው ቦስ 90 ሊትር ይሆናል። ይሄ ፍሪጅ ከዚህ በፊት እንግዲህ በቪዲዮአችን እንዳቀረም ነው 300 ሞዴሉን ወይ ደግሞ ዋተር ዲስፔንሰር ያለው ነው። አሁን ደግሞ ለየት ብሎ ባለ አንድ በር ሆነው መጥተዋል። እነዚህ ፍሪጆች መቆጣጠሪያቸው እዚህ ጋር ሲሆን እንደገናም ደግሞ ፍሩት ማስቀመጫ አላቸው። የበረዶ መስሪያም ጠባብ ያለ ክላስ አላቸው ማለት ነው። እነዚህ ፍሪጆች ከኋላቸው ኮንዴንሰራቸው ክፍት ነው። እነዚህ ፍሪጆች መብራት በሚጠፋ ሰዓት እስከ 1 ቀን ድረስ ምግብ ሳያበላሹ ማቆየት ይችላሉ። በተጨማሪም ደግሞ ስፔር ፓርታቸው መለዋወጫቸው እንደ ልብ የሚገኝ ሲሆን አገር ውስጥ ነው የሚገጣጠሙት። የእነዚህ ፍሪጅ ዋጋ 17500 ብር ሲሆን ከነፃ ዴሊቨሪ ጋር የምናደርስ ይሆናል ማለት ነው።
አሁን ደግሞ የምናየው ቪክቶሪ 370 ሞዴል ሲሆን እንደምናየው ያ 10 አመት ዋስትና ለኮምፕረሰሩ ይኖረዋል። ይሄ ፍሪጅ ኖርማል ኮንዴንሰር ሲሆን መብራት በሚጠፋ ሰዓት እስከ 2 ቀን ድረስ ምግብ በረዶ ሰርቶ ማቆየት ይችላሉ። እንደገናም ደግሞ ከስር ስናየው ሰፋ ያለ ነው። ከበረዶ ቤቱ ይልቅ ከስር ብዙ ቃ እንድናስቀምጥ ፍራፍሩት ወይ ደግሞ ቶሎ አውተን ልንጠቀማቸው የምንችላቸው ነገሮች ከስር ስናስቀምጥ በጣም ሰፋ ያለ ቦታ አለው። ይሄ ፍሪጅ ከሌሎች ፍሪጆች ትንሽ ለየት የሚያደርገው ምንድነው? ከሳይዙ ባሻገርም ኦሪጅናል እቃዎች ናቸው። እነዚህ እቃዎች ሀገራችን ውስጥ አሴምብል የሚደረጉ ሲሆኑ በቂ መለዋወጫና ማንኛውም ነገር ቢበላሽ ቶሎ መስተካከል የሚችል እቃ ነው። እንደምናየው ሳይዙ ትልቅ ስለሆነ ከኋላ ኮንዴንሰራቸው ክፍት ነው። በሙቀትም ወይ ደግሞ ስራ በሚሰሩበት ሰዓት ቶሎ እንዳይበላሹ ይጠቅማል። ከኋላ ክፍት በሚሆን ሰዓት ይሄ ፍሪጅ ፊውስ ሲስተም ስለሌላቸው መብራት ፍላክቹዌሽን በሚኖር ሰዓት ለሌሎችም ፍሪጆች ስታቢላይዘር ብንጠቀም ሞር ፍሪጁ ረጅም ዓመት እንዲያገለግል የሚያደርግ ሲሆን ይሄ ቪክቶሪ ዋጋው 42500 ብር ሲሆን ከነፃ ዴሊቨሪ ጋር የምናደርስ ይሆናል ማለት ነው። ከነዚህ በተጨማሪም እኛ ጋር ሊገኙ የሚችሉ ፍሪጆች እነ ሂታቺ 710 ሞዴል፣ እነ ኦርቢት 385 ሞዴል፣ ኦርቢት 350 ሞዴል እኛ ጋር የሚገኙ ሲሆን በ270 ሞዴል ደግሞ ቦስ፣ ቪክቶሪ እንደገናም ደግሞ ግሎባል ሪቮ የሚባሉ የተለያዩ ብራንዶች እኛ ጋር የሚገኙ ይሆናል። ከነሱ አነስ ያለም ደግሞ 200 ሊትር ላይ ሚዲያ ኤልጂም እኛ ጋር ይገኛሉ። በተጨማሪም ደግሞ እነ ፕሮፊል 300 ሊትር፣ 270 ሊትር፣ ናይስ 355 ሊትር፣ ሪቮ 200 ሊትር እና 172 ሊትር እኛ ጋር ይገኛሉ። እነዚህ ፍሪጆች እኛ ጋር መጥተው በሚገዙ ሰዓት ከነፃ ዴሊቨሪ ጋር የምናደርስ ይሆናል ማለት ነው። እንግዲህ ዛሬ ያየነው ፍሪጅ ሲሆን እነዚህን እቃዎች ልገዙ ስትመጡ በተጨማሪም እኛ ጋር የሚገኙ ኦቨኖች፣ ውሃ ማጣሪያ፣ ቲቪ ስታንድ እናም የተለያዩ ዋሽንግ ማሽኖች እኛ ጋር የሚገኙ ሲሆን እነዚህን በገዛችሁ ሰዓት ከነፃ ዴሊቨሪ ጋር የምናደርስ ይሆናል። ውድ የጎዶልያስ ኤሌክትሮኒክስ ተመልካቾቻችን የዛሬው ቪዲዮአችን ይህንን ይመስል ነበረ። ማንኛውንም አይነት የቤት ውስጥ ኤሌክትሮኒክስ እቃዎች ማግኘት ከፈለጋችሁ በሶስቱ ማራሻችን በቁጥር 1 ፊጋ መስቀለኛው፣ በቁጥር 2 ደግሞ ተፈዘር የገበያ ማዕከል፣ በቁጥር 3 ቡራዮ ከታ መድኃኒዓለም ሊያገኙን ይችላሉ። በተጨማሪም በስልክ ቁጥራችን 0960318181 እንዲደውሉልን። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ እንዲሁም የደውል ምልክቷን በመጫን ጎዶልያስ ኤሌክትሮኒክስ የቤተሰብ አካል መሆን ይችላሉ። በቀጣይ ቪዲዮ እንድንሰራላችሁ የምትፈልጉት ካለ ኮሜንት ላይ ጻፉልን። ስለተከታተላችሁን እናመሰግናለን።